ውዴ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ማሳያችሁ ምንድን ነው? ቪሞ የሚባል እንትን ነው። ቪሞ የሚባል ዌብሳይት ነው ማሳያችሁ። ቪሞ የሚባል ዌብሳይት ነው ማሳያችሁ። ይሄ ዌብሳይት ስትከፍቱት ልክ እንደዚህ ነው። ሊንኩን ተጭናችሁ ስትከፍቱት ልክ እንደዚህ ነው እና በአገራችን ለመክፈት መጀመሪያ አገሩን እንቀይሯለን። እዚህ ጋር ሮማንያ ነው የሚለው። ይህንን ትነኩትና ሮማንያ የሚለውን ስትነኩት ኢትዮጵያን ለመፈለግ እዚህ ጋር ኢቲ ካላችሁ ታገኙታላችሁ። እንደዚህ ብላችሁ ኢትዮ ካላችሁ ይመጣል። እንደዚህ ኢትዮጵያ ስትሉት፣ ከዛ እዚህ ጋር ሰርች ስታደረጉት እንደዚህ ይመጣላችኋል የኢትዮጵያ። ከዛ እሱን ትነኩታላችሁ። ከዛ በመቀጠል እኔ አሁን በሌላ ስልክ ቁጥር ከፍቼ ነው ማሳያችሁ። ከዛ በመቀጠል ምድር የምታረጉት እዚህ ጋ 9 ብላችሁ ትጀምራላችሁ። ስልክ ቁጥራችሁን 9 ብላችሁ ትጀምራላችሁ። ከዛ እንደዚህ ብላችሁ ታስገባላችሁ። ስልክ ቁጥራችሁ 09 ሳይሆን 9 ብላችሁ ነው የምትጀምሩት። እንደዛ ካስገባችሁ በኋላ ስልክ ቁጥራችሁን ታስገባላችሁ። ከዛ ስልክ ቁጥራችሁን ካስገባችሁ ሁለተኛ ምድር የምታረጉት እዚህ ጋ የምታዩት ካፕቻ አለ። ካፕቻው 6722 እሱን ታስገባላችሁ። እዚህ ጋር ከጎን የምታዩት ካፕቻ ታስገባላችሁ። ሁለተኛው ላይ ያያችሁትን ካፕቻ ታስገባላችሁ። ከተሳሳታችሁ ወይም አልታይም ካላችሁ እንደዚህ ማድረግ ትችላላችሁ። መልሳችሁ ትነኩታላችሁ። መልሳችሁ ስነኩት ሌላ ይመጣላችኋል። አልታይም ሲላችሁ ካፕቻውን ስነኩት ይመጣላችሁ። አሁን ግልጽ ነው፣ 7555 ነው። ከዛ በመቀጠል ሶስተኛው ምንም አታደርጉትም፣ የተላከበት ሊንክ ኮድ ነው። ሶስተኛው ምንም አታደርጉት። አራተኛ ላይ ፓስዋርድ እና ዩር ፓስዋርድ ኤጌን የሰጣችሁትን ፓስዋርድ ታስገባላችሁ። ከዛ ፓስዋርድ ታስገባላችሁ። እሺ፣ እኔ ፓስዋርድ አስገብቼ ልምጣ። ፓስዋርድ እሺ፣ ፓስዋርድ አስገብቻለሁ። ፓስዋርድ አስገብቻለሁ። ከዛ ሪጅስተር ነው የምትሉት። የሁሉ ካደረጋችሁ በኋላ ሪጅስተር ታደርጋላችሁ። ሪጅስተር ታደርጋላችሁ። እዚህ ጋር ስታስገቡ አሁን ሪጅስተር ሰክሰስ አለኝ። ሪጅስተር ሰክሰስ አለኝ። አሁን ምንድን ነው የምታደርጉት? ይህንን የዚህን አፕ ዳውንሎድ ማድረግ ያለባችሁ እኔ አስቀምጥላችኋለሁ። ቴሌግራም ቻናሌ ላይ ገብታችሁ ሁላችሁም ዳውንሎድ ታደርጉታላችሁ። አፑን አስቀምጥላችኋለሁ። እዛ ላይ ገብታችሁ ሁላችሁም ዳውንሎድ ታደርጋላችሁ። አፑን ዳውንሎድ ካላደረጋችሁ ሎጊን ማድረግ አችሉም። አሁን ቀጥታ እኔ ወደ አፕ ወስዳችኋለሁ። ከዚህ ወጣና ወደ አፕ ወስዳችኋለሁ። ወደ አፕ ወስዳችኋለሁ። የሆነ አፑ ከዛ ቪሞ የሚለውን እንጫናለን። ከዛ አሎ ትልታላችሁ። እዚህ ጋር ቁጥራችሁን አስገቡ ነው የሚለው። ልክ እዚህ ጋር እንደ ቅድሙ አገራችሁን ታመጣላችሁ። ሎጊን ስታደርጉ አገር መቀየሩ እንዳትረሱ፣ በሮማንያ እንዳታስመዘግቡ። ባላችሁበት ሀገር ነው ሁላችሁም፣ ባላችሁበት ሀገር መሆን ይችላል። ባላችሁበት ሀገር ነው የምትሞሉት ስልካችሁ። ከዛ እኔ ኢትዮጵያ ስላለው ነው ኢትዮጵያ የሚለውን እጫናለሁ። ይህንና ከዛ ስልክ ቁጥር አስገባለሁ። ስልክ ቁጥር አስገባለሁ። 9 ብላችሁ ነው የምታስገቡት። ስልክ ቁጥር አስገባለሁ። ስልክ ቁጥር አስገባው። ከዛ ፓስዋርድ ነው የሚለኝ። ፓስዋርድ ላስገባና ጠብቁኝ። ከዛ ግራፊክስ አስገቡ ይላችኋል። ይህንን እዚህ ጋር የምታዩት ግራፊክስ ይህንን ታስገባላችሁ። ግራፊክሱን አስገባለሁ እኔ 8494። ከዛ በኋላ ሎጊን እለዋለሁ። ሎጊን እላለሁ። ሎጊን ሰክሰስፉል አለኝ። ከዛ በኋላ ገባው ማለት ነው። አሁን ተከፈተላችሁ። ከዛ ምንድን ነው የምታደርጉት? አሁን የዚህ እንትን ደስ የሚለው ነገር ምንድን ነው አሪፍነቱ? ቪአይፒ 1፣ ቪአይፒ 2፣ ቪአይፒ 3 እስከ ቪአይፒ 5 አለው። ቪአይፒ 5 ድረስ አሁን ቪአይፒዎቹን ብናያቸው ይሆና እዚህ ጋር እንትኖቹ አሉ። እነዚህው ቪአይፒ 1፣ ቪአይፒ 2፣
VIP 3 VIP 4 እስከ VIP 6 አለ። VIP 1 100 ዩሮ ነው። VIP 2 500 ዩሮ ነው። ይሄንን ከከፈላችሁ ወደ መመዝገብ ትችላላችሁ። 100 ዩሮ ከከፈላችሁ ወደ VIP 1 ታድጋላችሁ። ግን 3 አማራጭ አለ። በ3 አማራጭ VIP 1 መሆን ይቻላል። 1 VIP 1 ገዝቶ መግባት 100 ዩሮ ከፍሎ፣ ሁለተኛ ምድረም ታደርጉት ታስክ እዚህ ጋር ታስክ በመስራት በቀን 1.5 ዩሮ 1.5 ዩሮ ወይም 1 ዩሮ በመስራት በሰበሰባችሁ ታስክ በነፃ በሰበሰባችሁ ታስክ ቀን በቀን በሁለት ወር ከምናምን VIP 1 በሰበሰባችሁት 100 ዩሮ ሲሞላላችሁ በሰበሰባችሁት መግዛት ትችላላችሁ። ይሄ ሁለተኛው መንገድ ነው። ሶስተኛው መንገድ ይሄን ሊንክ እናንተ ኢንቫይት አድርጋችሁ ለ40 ሰው እዚህ ጋር ለምሳሌ እዚህ ጋር ትገቡና ኢንቫይት የሚላል ይሄንን ኢንቫይት ሊንክ በቴሌግራም ለምታውቁት ሰው ይሄንን ሊንክ ኮፒ አድርጋችሁ ለ40 ሰው በእናንተ ሊንክ ከተመዘገበ ከዛ እነዛ የተመዘገቡት ልጆች ደግሞ 3 ቀን ብቻ በተከታታይ 3 ቀን ብቻ በተከታታይ ከሰሩላችሁ እናንተ VIP 1 ይደረግላችኋል። VIP 1 አክቲቭ ይደረግላችኋል። ያ ማለት VIP 1 አገኛችሁ ማለት በቀን 3 ዩሮ ትሰራላችሁ ማለት ነው። እና በጣም አሪፍ እንት ነው። ከዛውን የለት ስራችሁ ለመስራት እዚህ ታስክ ሴንተር የሚለው ትገባላችሁ። ታስክ ሴንተር ትገቡና እዚህ ጋር YouTube, Instagram, TikTok, Facebook አለ። ይህ ፕላትፎርም ከነዚህ ከኢንስታግራም ጋር ከቲክቶክ ጋር ከፌስቡክ ጋር ከዩቲዩብ ጋር ተዋውሏል። እና ምንድነው እናንተ ላይክ አድርጉ ያላችሁ ላይክ ወይም ሼር ወይም ኮሜንት ምናምን ነገር ሰብስክራይብ አድርጉ ያላችሁ ነገር ካደረጋችሁ በትክክል ለሰራችሁበት ስራ ይከፈላችኋል። በእያንዳንዱ ማለት ነው ይከፈላችኋል። አሁን እኔ እንዲቀል ቲክቶክ ላሳያችሁ። ለምሳሌ ቲክቶክ ቲክቶክ ነካሁት። ከዛ በኋላ ቲክቶክ ላይ ካደረግኩት በኋላ ዱ ታስክስ የሚለው ነካዋለሁ። ከዛ ምንድን ነው የምታደርገው? ዱ ታስክ። ከዛ 5 ስራ ነው በቪአይፒ 0 5 ስራ ነው የምንሰራው። ሪሲቭ እንላለን። አንድ ሪሲቭ አደረግን። ከዛ ሁለተኛ ሪሲቭ አደረግን። ሶስተኛ ሪሲቭ አደረግን። አራተኛ ሪሲቭ አደረግን። አምስተኛ ሪሲቭ አደረግን። አሁን ስድስተኛ ብንነካ አይሰራልንም። ስድስተኛውን ብነካው አልቋል፣ ቱዴይስ ታይምስ ሀብ ራን አውት ይለኛል። ከአምስት በላይ አይፈቅድልኝም። ከዛ ከዚህ ወጣና ሪሲቭ አደረግኩና ምንድን ነው የማደርገው? ሪከርድ የሚለው እዚህ ጋር ሪከርድ የሚለው ላይ ይገባለሁ። ሪከርድ የሚለው ላይ ይገባለሁ። ሪከርድ የሚለው ላይ ገባና ምንድን ነው የማደርገው? እዚህ ጋር አሁን ያዘዘኝ ሼር አድርግ ነው የሚለኝ ትእዛዙ። አሁን እዚህ ጋር ትእዛዙን በትእዛዙ መሰረት ካላደረጋችሁ አይሰጣችሁ። ታስካችሁ እያንዳንዱ ከተሳሳታችሁ አሁን የኔ አራቱን ሼር አድርግ ነው የሚለኝ፣ አምስተኛው ብቻ ነው ላይክ አድርግ የሚለኝ ላይክ አድርግ የሚለኝ። እኔ አሁን አምስተኛውን ላይክ እንዴት እንደምታ ያዘዛችሁን ግን በትክክል መስራት አለባችሁ። ሼር ካላችሁ ሼር ነው፣ ላይክ ካላችሁ ላይክ ነው። ከዛ አሁን ይህንን ላሳያችሁ። ኦፕን ዘ ሊንክ የሚለውን እጫነዋለሁ ከስር ኦፕን ዘ ሊንክ የሚለውን እጫነዋለሁ። ቀጥታ ወደ ቲክቶክ ይወስደኛል። ይህንን አሁን ተጫንኩት ኦፕን ዘ ሊንክ። ከዛ ምን አደርጓል? ኦፕን ቲክቶክ ላለ ይቅርታ፣ ፓስወርድ እየጠየቀኝ ስለሆነ ኦፕን ዘ ሊንክ እለዋለሁ። ከዛ ይህንን አቆመውና እኔ ያዘዘኝ ላይክ ስለሆነ ላይክ ሰጠው። ከዛ ምንድን ነው የማደርገው እዚህ ጋር ስክሪንሹት አድርግ ነው ያለኝ። ስክሪንሹት አደረግኩኝ። ከዛ እወጣለሁ፣ ደብል ክሊክ አደርግና እንደዚህ እወጣለሁ ከዚህ ላይ ማለት ነው። ከዛ አሁን መልሼ አንዴ እነከዋለሁ። ከዛ ወደ ነበርኩበት ቦታ ይመልሰኛል። ምንድን ነው አሁን ላይክ አድርግ አደለ ያለኝ? ላይክ አደረግኩ። ከዛ በኋላ ስክሪንሹት አድርጋለኝ፣ ስክሪንሹት አድርጋለሁ። ከዛ ስክሪንሹት ያደረግኩትን እዚህ አፕሎድ አደርጋለሁ፣ ካሜራው ጋር አፕሎድ አደርጋለሁ። እዚህ ፎቶዋን እጫናለሁ። ከዛ ፋይል የሚል ይመጣልኛል። ፋይል የሚለውን እጫናለሁ። ፋይል የሚለውን እጫን። አሁን ስክሪንሹት ያደረግኩት ይህንን ነው። ስክሪንሹት እችን ያደረግኳትን እነካለሁ። ከዛ በኋላ ይኸው ስክሪንሹት ያደረግኩትን እንትን አልኩ። ከዛ አፕሎድ ሆነ። አሁን ምንድን ነው ሰሚት ነው የምለው።
ሰሚት አልኩት። አንዱን ስራ ጨረስኩ ማለት ነው። ያው አንድ ስራ ጨረስኩ። አሁን እዚህ ጋር ይለኛል የሰራሁትን ለማወቅ እዚህ ጋር ያው እንትን አድርጎኛል። ኮምፕሊት በኋላ ላይ እንትኑን ኮምፕሊት ይለኛል። አሁን የመጀመሪያውን አንዱን ስራ ጨረስኩኝ። አንዱን ስራ ጨረስኩ። ያው ባሳየኋችሁ መሰረት እዚህ ጋርም ሼር የሚለው ሼር ታደርጋላችሁ ማለት ነው። እናንተም ሼር ካላችሁ ሼር ታደርጋላችሁ። ኦፕን ዘሊንክ ትሉና ሼር ሲላችሁ ሼር ታደርጋላችሁ። ከዛ ስክሪንሹት ታደርጋላችሁ። ከዛ ፎቶውን ታመጡና ስክሪንሹቱን እንዳሁኑ ታሳይ። ከዛ ይህንን አደረጋችሁ። በቃ ይህንን ካደረጋችሁ በኋላ እናንተ አይቶ በትክክል መስራታችሁን አይቶ ማናጀሩ በትክክል መስራታችሁን አይቶ እዚህ ጋር ባላንሳችሁ ላይ ይደምረዋል። ባላንሳችሁ ላይ ይደምረዋል ማለት ነው። ያላችሁን እንትን ከተወሰነ ደቂቃ በኋላ አይቶ ይደምርላቸዋል። ይሄ እንደዚህ ነው። በእንደዚህ መልኩ ሰብስባችሁ ቪአይፒዋን መግዛት ትችላላችሁ። ከዛ ይህንን ዊዝድሮ የምታደርጉት ቪአይፒዋን አክቲቭ ከተደረገ በኋላ ዊዝድሮ የምታደርጉት በትረስት ዋሌት ነው። ዩኤስዲቲ ትሰበስባላችሁ ማለት ነው። በእንደዚህ መልኩ ሪጅስተር አድርጉ፣ ከዛ አክቲቭ አድርጉ ማለት ነው። ቶሎ ቶሎ ለሰው ኢንቫይት አድርጋችሁ አክቲቭ አድርጉ እና ቶሎ ቶሎ ተመዝገቡ። ሊንኩን ከስር አስቀምጥላችኋለሁ፣ ቴሌግራም ላይም አስቀምጥላችኋለሁ፣ ቻናሌ ላይ አስቀምጥላችኋለሁ። ከእናንተ የሚጠበቀው ፈጥናችሁ በቪዲዮ መሰረት ሁላችሁም እንትን አድርጉ፣ ስሩ፣ ገብታችሁ ስሩ። በቀላሉ የምትሰሩበት ነው፣ ተጠቃሚ ነው የምትሆኑት። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ካላችሁ ሁላችሁም ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።